አንተ ኳላይ ውሻይ መስል አትከተለኝ። አስፊ ወይ እየተንቀጠቀጥክ ነው ገና ሳንጀምርኩ ወይ ነገር አፈሮ አትፍራንዴ አይ እናንተ ልጆች ናችሁ በእናንተ ያምራል ሁሉ ነገር እኔ አሁን ምን ነው ባሉ አጥንቴ እንኳን ለው ወገሽ አይመች ወገቤ አንቺ ልጅ እሺ ሰላም እንዴት ነው በደህና መጣችሁ እና አምባሳደር ሞል አባታችን አምባሳደር ሞል አዎ አምባሳደር ሞል አምባሳደር ሞል አባታችን ለሚሊዮን ምን ነው ነው ማለት እሺ እሺ ስለዚህ አሁን ምን ነው ያው ስኬቲንግጋችን ነው እሱን ተመኩርታላችሁ ማለት ነው ዛሬ በረዶ ነው ያለው ተመኩርታላችሁ በረዶ ነው ያው በረዶ ሳይሆን እንደ በረዶ አይነት የሆነ ሴራሚክ ነው ቢወደቅም የማይጎዳ አይነት ነው ስለዚህ እሱን ታዩታላችሁ ማቴሪያሉ ቢወደቅም አይጎዳም ይሆን ያዛል ነጥብ አንድ አፈሳ እኔ አጥንቴስ ነው አይ ምንም ችግር የለውም ደጋፊዎችም ስላሉ የኦፋ አጥንት ነው እስኪ ሞክራ እንዴ ከነሳት ጀምረው እዚህ ውስጥ እኮ ነው ሁሉ ነገር ታቃለ ምን ልክ እንደሚችል ሰው ግን እንደዚህ ማውራት እዚህ ጋር አፈሉ እና የጫማ ቁጥራችን ንገሩኝና እኔ አመጣላችኋለሁ ጫማዎቻችሁን አላፈሉ 38 እኔ እሺ አስፊት ስንት ነው ጫማ እኔ 49 አለ ስካርባ 50 ድረስ እኔ 50 እኔ እኔ 43 ስ 40 ያንተ ስንት ነው? ነው በትሱ ቁጥር ማንተ ምትታረቀው ስንት? አይ ስት እግሩ ትክ ነው? ያንተ ስንት ነው አስቢ 41? የኔ 42 42 እኔ ጫማ ውስጥ ችግር የለውም 42 42 ምን ነው ቶሎ ፈታችሁ? እኔ ዞር ብዬ ነው የምፈታው እኔ ዘጋ ነው ሬዲ ፈታ ማማዬ እኔ ዞር ብዬ ነው የምፈታው እሺ ቶሎ ፈቱት እነሱ ትንሽ አንዳንድ ነገር ስላለ እንባና ነይ ነየን እንዳታዋርደኝ አደራ ይሄ ሁሉ አለ እንዴ ረረረረ ማማዬ ትንሽ ያስፈየ ጣት ዌስት ኮስት ስለሆነ አንዳንድ ነገር ያስፈየን ማር ወዴ ከንዴ ወዴ ከንዴ እ አቤት አቤት ሰውና ሸክላ ተሰባሪ አይኔ ያየ ጋን ብግባ እና በዚህ ድሜ እንደዚህ መቀለጃ አሉ እግዚአብሔር ወደዋል ይነገር ነይ ሲበናት እሺ እግዚአብሔር ይመስገን ደህና ነሽ አየሽ እኮ ትሽከረከረ እባክህ ወደዚህ እቺ የኔም ዛሬ መጨረሻ ይሁን እንኳን ያገኘ ይሄን አንደገ ከመሆነ ይሁን ሞክራለሁ ይሄው ምን ያረኩ ነው እንግዲህ የሞከርኩ መሰለኝ ናስ እንዴ ተው አንተ ተው በእናትህ እንዴ
ተው እኮ እን ሲጀምር ያለ ድቡ ይሸውዳል ከድቡን ይሻላል ቆይ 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 እስካሁን የድረስ መጣው ከድቡ የትም ይሻላል ገፋው ደውለት እስኪ ከጎነሽ ናስ ሸርታል አረ ኖርማል ነው በእናት እንዳልኩ አይ እግዚአብሔር ሻረፍ ልበል ናሽ ና ወደ ባይ ቆይ እኔን ማ አስፈይ ቆይ ቆይ እኔ ኳላ እስቲ ቆይ በእናት ቆይ እኔ ኳላ በቃ ይሄው በእውነት እኔ ቆይ እሺ በእናት እኔ ደሙ እኔ ኮደክ ልሙት ወጣ አስፊ እኔ ኮደክ ልሙት ሉላ ወደቀች አዎ አይሽ እግዚአብሔር ማን አሁን ማለት አይነው አምቲ ወድቀሽ ተነሳሽ የትነሳሽ እንዴ ቁጭ ራስ ይዘራ ወዴት ወዴት መሸሻ ይሙት አላረገው ወድገው ራስ ይድቶርኪ ነው ይኸውልህ ኳላ እኔ ደግፋለሁ አንተንም እንደውሻ ኳላ ኳላ ተከተለኛል ቁጥ ይጥበል ቁጥ ይጥበል ቁጥ ይጥበል ይኸውልህ ቁጥ ቁጥ ይጥበል እና በእውነት እኔ ከዛ እኔ ጀኒጂ አጸራለሁ ወይ ዝም ብለህ ቁጥ በእውነት ይኸውልህ እንደዚህ ይኸውልህ በቃ ከዛ እኔ ወጣለሁ ና ተጥቶ ና ዱቅ አንዳንድ ቀምት መከራ ይመከራ አሉ ቶ ቶ ቶ አለስ አምነሳም እንዳለ መኪና ልገፋ አይነማቶኝ አኮ ይንዳዘው ለቃቀ እኔ ራሱ ለቃቀ ቁጥ ለምን ቁጥ ወይ አዞረኝ ሉላንስ በልና አሁን አንዴ ዞር በል እግዚአብሔር እኔ ራሴ ቁጥ ይነ ባይፈኝ አንድ ጀን ሰዓት ይዛለች እኔ አንድ ጀን ይዛለና ሉላት ያዝ በቃ ሄድን ሄድን ይሁን እዛ በረዶ ነው በቃ አንታርክቲካ ውስጥ ነው ያለው ሲዙ በልብናት እሺ ና በቃ አንታርክቲካ ውስጥ በፍቅር በበረዶ ና ሄድን አው ሳቁ ምን አለባችሁ እድሜያችሁ ወፌ ቆመች ወፌ ቆመች ወፌ ቆመች አረ ላስፍሽ ወፌ ላስፍሽማ ጅግራ ነው ጅግራ ቆመች ጅግራ ቆመች አሁን በጥናው ገስ ዘፈንናል ባራስ እ ምን የሚለው ፈልግ ያስፈልግ ያንሰ ሞነጋ አው ያጋጣሚ ድግታሪ አየዋት የወደድኳት አናታ ቻምና ከባድ ነው አይ በቃ አሁን በቁጥ አሁን በቁጥ ይጠበቅ አረ አደክማል በእውነት ወይ ወይ በቁጥ እንጨርሰዋለን ጨረሽ እኮ ነው ደግሞ በቃ በቁጥ ወይ ታ አረ በእናት ሉላ አንተ አትገኝ
ተው አይ እኔ ትንሽ በጣም አሪፍ ነው። አስዬ መሃል ላይ እንገናኝ። እሺ መጣው። አድቦኛል እዲ ድንጋጤው ነው። ቅዝቃዜ ላይ ግን ያለው ማለት በረዶ ነው እኮ እንዴ? ፈሪውስት ነው የሚያደርገው ሲባል ሰማሽም? ደሞ ያ ፈሪውስት እኮ ነው የሚያደርገው። አይዞ እሺ፣ ተረድቻለሁ አላት። እሺ ቀስ ያልክና እንዳትወቅ። እሺ ምን ኦሬዲ ዳርዳሩ ያ ሁሉ አንተ ኳላይ ውሻ ይመስል አትከተለኝ። አያችሁ አረ ቀለል ታው ትንሱ ታው ቀለል ታው እኔም እንደዛ ብዬ ነው ደግሞ። እስቲ እስቲ አስቲ ፍሬም ፍሬም በጣሰ ፍሬም ሚታው ሚታው ይሄ ቀኝ እጄ ሰጥቻለሁ። ይሄ ኮ በኩርኩ በኩርኩ ማስቢ በጣም ደስ የሚል ጊዜ ነበር የነበረን። ያው የመጀመሪያ ስለሆነ ለሁላችንም ትንሽ ፈርተን ስለነበረ እኔ አንድ ሶስቴ ቦድቅም ግን ተርፌ ቆሜያለሁ። አስይ ለመጨረሻ ሰዓት ማለቀ ሰዓት መጨረሻ ላይ ትንሱ በሰራው ፋውል አዎ በእውነት ታው ሊዝ ነበር ነግረዋለሁ እኮ ውሻ ምስል ከኋላ አትከተለኝ ነው። አስይ እንድገማው አለ አዎ ሁለተኛ እንዳይለምድ በለሽ ሁለተኛ እንዳትከተለኝ ከኋላ ምራይ ነው እንጂ አልኩ ግፋኝ አልኩ እንዴ። ለማንኛውም በጣም ቆንጆ ጊዜ ነበር የነበረ። ሁላችሁም እየመጣችሁ ደግሞ እኛ የወደቅነውን አወዳደቅ ውደቋን እንዳችሁ መቼስ ከኛ ተምራችሁ የተሻለ ልምድ ይዛችሁ ትንሽ ራሳችሁን አሳምናችሁ ብትመጡ የተሻለ ነው። ቆንጆ ጊዜ ግን ታሳልፋላችሁ። እኛም ደስ የሚል ጊዜ ነበር ያሳለፍነው። ሌሎች የእሁድን በኢቢኤስ ፕሮግራሞቻችን ይቀጥሉ ወይስ እዚሁ እንቆይኛ? እኔ አልቆይም። እኔ የደረሰብኝ ለማንም አይደረስበት። አሜን አሜን። ልጆች የመጣችሁ ተጫውቱ። አይስኬትን እንግዲህ ሞክሩ። ቺርስ ግን ለሙከራችን ግን አወዳደቂ አንተ ቺርስ ኢንጆይ አድርጉት ሁላችሁ።